እንኳን ለገና በዓል በሰላም አደረሳችሁ። የበዓል ቆይታ ከፕራይም ሚዲያ ጋር እናደርጋለን። የገናን የበዓል ትውስታ ከነ ህይወት ገጠመኞች ከትውልድ ንፅፅር ጋር ያደረግን በዓልን ቆንጆ እናደርግላችኋለን። እኔም ተዋናይትና ገጣሚ ፋናይት አደሰ ባላለሁ ዛሬ ከኢለኒ ጋር ትውልድን ያነጻጸረን ትዝታችን ያነሳን አብራችሁን ቆያለን። ከተዋናይት ተፈራው ጋር ያደረግነውን ቆይታ ጥቁር እንግዳ ላይ ሰርቻለሁ። ፍቅር በአዲስ አበባ ታሽጓል መና የፍቅር ቃል ተረቃላቶች ያጥሩኛል ባለ ማስተዋቂያም ብዙ ሰርቻለሁ። ዋጋ ያይን አንቺን ገፍተሽ እንዳታስተዛዘኝ እኔ እኮ መጠቀሚያ እንዳያደርገኝ ነበር የምጠነቀቀው። እስካሁን አላመንሽኝም ማለት ነው? አሁን ያለው እንድጠራጠር ሁኔታዎች ካላስገደዱኝ አግባብ ወደሌለው ምርጫ ከመላፋችን በፊት ውሳኔሽን አሳውቂ ብለህ እንደው እንዳስፈራራት እንጂ እንዳሻው የታርኩበት ምስት ባብሩ መንገድ ነካው ተረከዚን ሰው ማወቀብኝ አቤት ባንተ መተከዚን ስለድሜ እናውራ እንዴ? እናውራ እንደናንተው ለመምሰል ብዬ ነው መቼም አለ አይደለ? እድሜ የገፋ ኦሪሰ ፍጥረ ሲሆኑ ደግሞ እድሜ እኮ ያሳሳል። አንዳንድ ይመጣል ማለት ወደ እናንተ ፈልጌ ነው። አንዱ ወዶኝ ሊለክፈኝና ስጦታ ሚሰጠኝ ማን ፈለገ መንገድ ላይ አንዱ ደግሞ ስጦታ አለ እንዴ? በዚህ ኑሮ ውድነት እንዴ ስጦታ እኮ ድሮ ቀረ። ከስጦታዎች ሁሉ ማረሳው ብዙ ተሰጥቶኝ አያውቅም። ምን እንደ ጸባይ የለሽ ምን ኮንፊደንስ ያለኝ ሴት ነው። ሞራሌ አምሮብሻል። በዝነጣሽ ነው የምትታወቂው። ትንሽ እንትን አልቀነሰም መሰረት ስላለው እንግዲህ ያው ገልጀጅም ቢል ቀና እናደርጓለን ችግር የለም። ስለዚህ ላውራራ ነው የምትጠት። አይ ሴት ልጅ እኮ እድሜዋን ትደብቃለች። ለምን ለነገሩ አስቀይም። እኔ ከለር የመረጥኩት ለባል ነው። ችጋር ወድ አይደለም እዘሎ ሰማይ አንቅም ሰነፍ ካገኘ ግን አያነቃንቅም። መልካም የገና በዓል። ፕራይም ሚዲያን ተመልከቱ። መልካም የገና በዓል ያድርግልን። አሲናብል በገና ጨዋታ አሲናብል አሲናብል አይቆልጡም ጌታ አሲናብል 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 አሲናብል